እንደምንላችኋል ተመልካቾቼ፣ ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም? እኔ አማን ነኝ፣ ሰላም ነኝ። እንዴት ናችሁ እናንተስ? ሁላችሁንም ባላችሁበት ሰላምና ደስታችሁን እመቤቴ ማርያም ታብዛላችሁ ብዬ እላለሁ። ዛሬ ማሄ ቃላ ቤቱ ይዞላችሁ የሚቀርበው በቃ ምን ብዬ ድብልቅልቅ ያለ ታውቃላችሁ? በቃ ድብልቅ ያለ ከሁሉም አይነት የሌለ ነገር የለም። ዛሬ ተመልከቱ፣ ስላሳያችሁ እዚህ ጋር አሁን ብዙ ነገር ከትፍ ያለ ይኸውላችሁ፣ ድንች አለ እና ደግሞ ዝኩኒ አለ። እዚህ ጋር ደግሞ ምን አለ? ምስር አለ፣ ድፍን ምስር አለ። አሁን ይሄንንም ሁሉንም በአንድ ላይ ነው ቀላቅለን የምንሰራቸው፣ ለየብቻ አይደለም የምንሰራቸው። አሁን የተወሰነ እንደዚህ መልኩ ትንሽዬ ይኸውላችሁ፣ እንደዚህ ትንሽዬ ከድፍን ምስር እና ደግሞ ትንሽዬ ደግሞ እዚህ ከክኩ ምስር ይገባበታል። ይኸውላችሁ ሁለቱ ትንሽ ትንሽ ይገባበታል። ለጣዕም ነው እንጂ ለብዙ አይደለም። ከዚህ በፊት እኔ ሰርቼው አውቃለሁ እንደዚህ አይነት ምግብና በጣም ይጣፍጣል። እና ዛሬ ግን ለእናንተ ደግሞ ላሳያችሁ ነው። ይህንን እንግዲህ ለየብቻ ሁለቱንም አድዋለሁ። እዛ ጋር ሽንኩርቴን ጥጃለሁ፣ ግን እያበሰልኩት አይደለም። መብሰል የሚጀምረው ሁሉም አንድ ላይ ነው የሚገባው። ለየብቻ የሚገባ ነገር የለም። ከዚህ ደቂቃ ከዚህ በኋላ የሚባል የለም። ጨውም በርበሬው ዘይቱም ምስሩም ድንቹም ኮሰለያው አንድ ላይ ነው ዝኩኒውን አይሜን የምናስገባው። እንግዲህ እንጠብቅ፣ አንዴ ላጣጥባቸው። ያለች አሁን ምን ይገባል? ይሄ ይገባል እንዳለ ትሉ። እዚህ ጋር ያዘጋጀናት ምስሮች ሁለቱ አይነቶች አሉ፣ ሁለቱም ይገባሉ እዚህ። ከዛ ምን ይገባል? ሳልሳ ይገባል። ከዛ ምን ይገባል? ነጭ ሽንኩርት ይገባል። አሁን ምን ይገባል? እርድ ይገባል። አንዴ ቀጠብ እንግዲህ ተመልካቾች፣ አሁን ምን ይገባል? እርድ ደግሞ ትንሽ እናስገባለን። ይኸውላችሁ እርድ ይገባል ትንሽዬ። አሁን ደግሞ ምን ይገባል? ትንሽዬ በርበሬ ይገባል። ይኸውላችሁ ከዛ በኋላስ ምን ይገባል? የቀረን ዋናው ነገር ዘይት ዘይት እናስገባል። ትንሽ እንጨምርበት። አይዋ እሺ። አሁን ምን ይገባል? ትንሽዬ ጨው ነው የሚገባበት። ትንሽዬ ጨው ነው። እንደዚህ ነስነሳረክበታለሁ። እንደዚህ በቃ። አሁን ይሄ ምንድን ነው? ውሃ ይሄን አለቅልቄ እዚህ ጋር አስገባለሁ። ጠብቁኝ እንግዲህ ተመልካቾች። እንግዲህ አሁን ይሄንን ማደበላለቅ ነው። ትንሽዬ ውሃ ጨምሬበታለሁ። ዮዮ አንድ ደቂቃ ጠብቁ፣ ላደበላልቀው። እንግዲህ ተመልካቾች ትንሽ ውሃ አድርጌበታለሁ። አይ ቲንክ ሶ ይታያቸዋል። በቃ አሁን እሳት የለኩሽ ያለው ስለዚህች፣ አሁን እዚሁ ጋር ተከርና ፏፏፏፏ ትበል። ትንሽ ቆይተን እናያታለን። እንጠብቅ እንግዲህ ተመልካቾች። እስቲ እናያት። ደብለቅ ደብለቅ እያለች ነው እች ነገር። እንዴት ነው ነገሩ? ከለሯም በራሱ በጣም ታምራለች። እንግዲህ ትንሽ እንጠብቃት። ተመልካቾቼ ይኸው እንደምታዩት እንግዲህ አሁን እየበሳሰሉ ነው። ትንሽ ደቂቃ ነው የሚቀራቸው። አንድ 5-10 ደቂቃ ነው እንጂ ሁሉ ነገር ይኸው። ድንቻችንን በስሏል። ይቀራል፣ ይቀረዋል፣ ትንሽ ይቀረዋል። ድንቹ ራሱ እንዲህ ሳየው የበሰለ መስሎኝ ነው። ስለዚህ ትንሽ እንጠብቅ አሁንም። እንግዲህ ተመልካቾች በጥሩ ሁኔታ በስላለች። አሁን እንመልከታት። ይሄውላችሁ፣ ዋው! ሽታው ግን በጣም ደስ ይላል። ይሄውላችሁ እንግዲህ እንደዚህ ነው የበሰለው። እንግዲህ አሁን እንግዲህ ሙቅ ብሎ ነው፣ ሁሉም ፍረስረስ ብሎ ነው የበሰለው። እንግዲህ ይሄ ነው የዛሬው ምግባችን አሰራር። እንግዲህ ለዚህ አሰራር ማን ብላችሁ ስም አወጣችሁለት? እንግዲህ ስሙን በኮመንት ላኩልኝ፣ ስሙን አውጡና ጠብቃለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸረን ሰንብት።